በስልካችን ሪከርድ የምናደርገውን ሎ ኳሊቲ ሳውንድ እንዴት እንደዚህ ጥርት ማድረግ እንችላለን? ሳውንዳችን ላይ ያሉትን አላስፈላጊ ኖይዝ ክሊን አፕ ለማድረግ አዶቤ ፖድካስት ላይ ሎጊን በማድረግና ሳውንዳችንን ኢምፖርት በማድረግ ያለውን ቮይስ ክሊን አፕ በማድረግ ዳውንሎድ እናደርጋለን። በመቀጠል ፕሪሚየር ፕሮ ላይ ሳውንዳችንን ኢምፖርት በማድረግ ኦዲዮ ፋይላችንን ሰሌክት በማድረግና ኢፌክትስ ፓነል ላይ በመሄድ መልቲ ባንድ ኮምፕረሰር ኢፌክት አፕላይ እናደርግበታለን። በመቀጠል ኢፌክት ኮንትሮል ፓነላችን ላይ በመሄድ ኤዲት ላይ ክሊክ እናደርጋለን። ፕሪሴት ኦፕሽን ላይ በመምጣት ብሮድካስት የሚለውን ኦፕሽን እንመርጥለታለን። በመቀጠል ትሬሽሆልዱን ወደ -5 ዴሲባልስ እንቀይረዋለን። ወደ ኢፌክት ፓናላችን ላይ በመመለስ ፓራሜትሪክ ኢኳላይዘር ኢፌክት አፕላይ እናደርጋለን። አሁንም ከኢፌክት ኮንትሮል ፓናላችን ላይ ኤዲት የሚለውን ክሊክ እናደርጋለን። በመቀጠል ፕሪሴት ከሚለው ኦፕሽን ላይ ቮካል ኢንሃንሰር የሚለውን እመርጥለታል። እነዚህን ሁለት ኢፌክቶች ብቻ በመጠቀም በስልካችን የቀረጽነው ሎ ኳሊቲ ሳውንድ በፕሮፌሽናል ማይክ እንደተቀረጸ ማስመሰል እንችላለን። አድቫንስድ የሆኑ የኤዲቲንግ ስኪሎችን በመሶብ አርት ስኩል ለመማር ከዚህ በታች ባለው ስልክ ቁጥር ይደውሉልን።